ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛቸው። የመጀመሪያው ጉዳያችን የፋኖ ኃይሎችን አንድነት ጋር በተገናኘ ከሰሞኑ ከመንግስት ደጋፊ የሚዲያ ክንፎች እንዲሁ ደግሞ በራሳቸው በፋኖ የተለያዩ አደረጃጀት ደጋፊዎች በኩል እየወጡ ያሉ ውዝግቦች አነጋጋሪ ሆነዋል። እንግዲህ በመንግስት በኩል የፋኖ ኃይሎች አንድ ሆኖ ወደ ድርድር እንዲመጡ ካውንስል ጭምር ተቋቁሞ እንደዚ አይነት እንቅስቃሴዎች ያሉ ቢሆንም አሁንም የፋኖ ኃይሎች አንድነት ላይ ከራሳቸውም እንዲሁም ደግሞ ከመንግስት በኩል ወጡ የሚባሉ የድምፅ ቅጫዎች አንዳንዶቹም በአርቲፊሻል ኢንቴሊጀንስ የተቀነባበሩትንም ጨምሮ ውሸቱም እውነቱም ተደማምሮ ከፍተኛ ውዝግብ ፈጥሯል። እንግዲህ ይህም በከፍተኛ የሆነ የፖለቲካ ሴራ ትንተና እየተሰጠበት ነው። እነዚህን ጉዳዮች አንስተን የምንነጋገር ይሆናል። ሁለተኛው ጉዳያችን ሌተናል ጀነራል ታደሰ ወረደ የአቶ ጌታቸው ረዳ ጊዜያዊ አስተዳደር ምክትል ፕሬዚደንት በትግራይ ቴሌቪዥን በሰጡት ማብራሪያ በትናንትናው ዕለት ወልቃይት ላይ የሰፈረውን ወራሪ አስወጥተን በቅርቡ አካባቢ እንቆጣጠራለን ብለዋል። እንግዲህ ጀነራሉ የሰኔ 30 ቀጠሯቸው ካለፈ በኋላ ነው እንግዲህ ይሄን ያሉት። ሰፋሪ የተባለው ማን ነው ወልቃይት ላይ ያለው የሚለውን እንመለከታለን። እሳቸው እንዳሉትስ ሰፋሪ የተባለው አካል በቀላሉ መውጣት ይችላሉ የሚለው እናያለን። እንዲሁም የወልቃይት ጠገዴን እንግዲህ አካባቢ በዋናነት በበላይነት የሚመሩት ኮሎኔል ደመቀ ዘውዱ ሐምሌ 5ን ምክንያት በማድረግ ባስተላለፉት መልእክት እንደ ጠለምትና እንደ ራያ በወልቃይት በኩል እመጣለሁ የሚል አካል ካለ ነገር ይበላሻል የሚል ማሳሰቢያ ቃል በቃል ሰጥተዋል። ነጻነታችን አሳልፈን አንሰጥም የሚለውን አቋማቸው ነው እንግዲህ ከዚህ ቀደም ይሉት የነበረውን ደግመው ያንጸባረቁት። እንግዲህ የወልቃይት ጉዳይ አሁንም መነጋገሪያ አጀንዳ ሆኖ ቀጥሏል። በሶስተኛነት የምንመለከተው ወደዚያው ወደ ትግራይ የሚያቀና ጉዳይ ነው። እንግዲህ የትግራይ ክልል ፖለቲካ በዋናነት የሚዘወረው በቲፒኤልኤፍ ነው። በቲፒኤልኤፍ መካከል በተለይም ከጦርነቱ በኋላ እንግዲህ በርካታ ውጥንቅጦች እንደተፈጠሩ መረጃዎች ይሰማሉ። እንግዲህ ከሁለት ወር በላይ ጭምር በዓለም ላይ ታይቶ የማይታወቅ ዝግ ስብሰባ ሲደረግ ለዛውም በተደጋጋሚ ከሰሞኑም ዝግ ስብሰባ ተደርጎ በአቶ ጌታቸው ረዳና በጦር ጀነራሎች መካከል እንደዚሁ ሰጣ ገባዎች እንዳሉ፣ ክፍፍሎች እንዳሉ፣ እርስ በርስ የመዘራጠት ሁኔታ እንዳለ የሚያመላክቱ መረጃዎች ከወደ መቀሌ ወጥተዋል። ከዚሁ ጋር በተገናኘ እንግዲህ የትግራይ ጦርነት ለማስቆም የተደረገው የፕሪቶሪያ ሰላም ስምምነት አፈጻጸም ለሁለተኛ ጊዜ በአዲስ አበባ ተገምግሟል። በዚህ ግምገማ ላይ ቲፒኤልኤፍ ወደ ፌዴራል መንግስት ስልጣን ዳግም የመጋራት ጥያቄ አቅርቧል። እነዚህን ጉዳዮች የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባልደረቦች ደረጀ እና ማን እዚህ ውስጥ ይደዋሉ። በቅድሚያ አንድ መረጃ እናደርሳችሁ። ትናንት የሰማነው ዘግየት ያለ ቢሆንም በአማራ ክልል እንግዲህ አንድ ዓመት ገደማ የተዘጋው የኢንተርኔት አገልግሎት በተለይም በዋና ዋና ከተማዎች እንደ ባህር ዳር፣ ጎንደር፣ ደሴ ባሉ ከተሞች ላይ መለቀቁ ተሰምቷል። እንግዲህ በኢንተርኔት መለቀቅ ጋር በተገናኘ እንግዲህ ብዙ ሀሳቦች የተነሱ በአንድ በኩል በጦርነቱ የተፈጸሙ በደሎች አደባባይ ይወጣሉ የሚል፣ በሌላ በኩል ደግሞ እንደዚህ ግራ የተጋባውን ከአማራ ክልል ጋር የተገናኘውን የፖለቲካ ውጥንቅጥ ያባብሳል የሚል ነገር እየተሰማ ነው። ወደ ዋና ጉዳያችን እናልፋለን። አማና ረጅ እንኳን በሰላም መጣችሁ። መልካም። የመጀመሪያ ጉዳያችን እንግዲህ የፋኖ ኃይሎች አንድነት እንግዲህ ለራሳቸውም ለክልሉም ህዝብ ብሎም ለኢትዮጵያ በጣም ወሳኝ እንደሆነ እንግዲህ ብዙዎች ይስማማሉ። አንዳንዶች ደግሞ በተለይ ከመንግስት ጎን የተሰለፉ የሚመስሉ ሰዎች ብዙ ጊዜ ራሳቸው የፋኖ አደረጃጀቶችም ከመንግስት በኩል ያሉ አንድነት ላይ እየሰራ ነው በሚሉበት ወቅት በተደጋጋሚ የሴራ ውጥኖች አደባባይ እየወጡ ውሸቱም እውነቱም የተደበላለቀ እንግዲህ ወደ አንድ መምጣት ያልቻሉበት ሁኔታ ተፈጥሯልና ከሰሞኑ ደግሞ በጣም በርከት ያሉ እንግዲህ በአርቲፊሻል ኢንቴሊጀንስ የተፈበረኩም እንግዲህ እውነት የሚሆኑ አይሁኑ ያልተረጋገጡ ነገር ግን በርካታ ድምጾች ተለቀው ከመንግስትም ከፋኖ በኩልም በጣም ከፍተኛ ውዝግብ ፈጥሯል። እውነት ነው እውነት አይደለም? እንግዲህ አንዳንዶቹ በአርቲፊሻል ኢንቴሊጀንስ እየተፈበረኩ መሆናቸው ማንም ሰው በፍሪ ቱሎች ማረጋገጥ የሚችላቸው ነገሮች ናቸው። የሆነ ሆኖ ጉዳዩ ውዝግብ ፈጥሯል። ለማን እንዴት ተመለከትከው? እሺ፣ አመሰግናለሁ። ምናልባት እንግዲህ ፋኖን በተመለከተ ሰሞኑን የወጡት አንዳንድ ሚዲያዎች ያወጡት መረጃዎች አሉ። ከዛ መረጃ ያገኙን ነገር ከማየታችን በፊት ስለ አንድነት ስላነሳ አንድነትን በተመለከተ ከዚህ በፊትም ሀሳባችን ስናቀርብ ነበር። የፋኖ ኃይሎች እንደሚታወቅ በአካባቢ ነው አደረጃጀታቸው። አንድ መሆናቸው ለራሳቸውም ጭምር ብቻ ሳይሆን ለሀገሪቷም ጠቃሚ ይሆናል የሚል ሀሳብ ስናቀርብ ነበር።
ይሄን ስንል ምንድነው እንግዲህ አማራ ክልል ያለው ችግር በድርድር በጉልበሳውም በድርድር እልባት ማግኘት አለበት የሚሉ አንድምታ ላይ ከተደረሰ በኋላ ካውንስል ተቋቁሟል። የዚህ ካውንስልም ዋና ስራው ሲገልጹ እንደነበረ ፋኖ ኃይሎችና መንግስት የሚደራደሩበት ሁኔታዎችን ማመቻቸት ነገሮችን ማመቻቸት ነው ብለ ነገር መሆኑንም በተለያየ ጊዜ እንግዲህ ሲገለጽ ሰምተናል። እንግዲህ ፋኖች አሁን ባሉበት ሁኔታ ለምሳሌ ሸዋ፣ ጎንደር፣ የወሎ፣ የጎጃም በሚል ሁኔታ ደረጃጀት ላይ ባሉበት ሁኔታ እውነት ቀርቦ ጫካ ይወጡበት ጥያቄያቸውን ቴብል ላይ አስቀምጦ ከመንግስት ጋራ ተበሰጥቶ መቀበል ራሳቸውን እንትን ማግኘት ይችላሉ ወይ ተብሎ ብታሰብ ያስቸጋሪ ነው የሚሆነው። ስለዚህ ለድርድርም ቅድመ ድርድር ወደ ድርድር ከመገባቱም በፊት የመጀመሪያው መሆን ያለበት አንድ መሆኑ ወሳኝ ነው የሚሆነው ማለት ነው። ይሄ ጥያቄዎቹ አሸናፊ ሆኖ ወይ ደግሞ ከመንግስት ጋር በቂ መልስ እንዲያገኙ ለማድረግ እንዲረዳ ማለት ነው። ሁለተኛ ነገር ደግሞ አንድ ካሎኑ ምናልባት ለመንግስትም ለሀገርም ለፋኖ ማይጠቅም ያልንበት ምክንያታችን አንደኛው ቡድን ቢደራደርና ቢገባ አሁንም ችግሩ ማይቆም ነው። ሌላኛው ቡድን ደግሞ ሂደቱን ይቀጥላል ማለት ነው። ዞሮ ዞሮ ክብ መከራ ክብ እንጀራ የሚባል ነገር ነው የሚሆነው። ስለዚህ አንድ የመሆኑ ጉዳይ በጣም መሰረታዊ ቀለቀሪውም ኢትዮጵያ ህዝብ ማለት ነው ያው ወደ ሰላም ለመግባትና ወይ ደግሞ ወደ ተሻለ ከጦርነት ለመውጣት አንድ መሆናቸው የሚመከርና የሚበረታታ ጉዳይ ነው ማለት ነው። ይህ በእንዲህ እንዳለ እንግዲህ የአርቲፊሻል እንትኑ እንኳን አላየሁትም አንድ የኢትዮ ኮምፓስ 24 ነው የሚባለው ሚዲያ እንዲያወጣው እንትን አይቻለሁ ኒውስ ያወጣው ማለት ነው። በእርሚያስ ለገሴ የሚዘጋጅ ሚዲያ ማለት ነው። እዚህ ላይ ፋኖች አንድ ለመሆን ውይይት እያደረጉ መሆኑ መረጃ ደርሶኛል ነው የሚለው። ደረሰው መረጃ ላይ ደግሞ በተለይ የቀድሞ ባልደረባው ሆነው እንግዲህ እንደሚታወቅ እስኬንደር ወደ በረሃ ከመሄዱ በፊት እዚህ ከተማ ላይ ባልደራስ የሚባል ድርጅት አቋቁሞ ሲንቀሳቀስ እንደነበረ የሚታወቅ ነው። የዚህ ባልደራስ ደግሞ ውጭ ተጠሪና ምክትል ፕሬዚዳንቱ ኤርሚያስ ለገሰ የሚባለው ነው። እንግዲህ ኤርሚያስ ለገሴ ነው መረጃ ያወጣው ማለት ነው። እንግዲህ ከፋኖች መካከል አንድ ለመሆን አንድ መሪ ለመምረጥ የሚተደረገውን ስብሰባ መረጃ ደርሶኛል የሚል እንግዲህ መረጃውን በተመለከተ ሁለት ነገሮች ናቸው በስፋት እየተነገሩ ያሉ። መረጃው ውስጡ ምንድን ነው ያለው ብሎ ነገር ከማንሳታችን በፊት መረጃው ላይ ራሱ ጥርጣሬ ያላቸው ወገኖች አሉ። አንዳንድ ወገኖች ኤርሚያስ ሆን ብሎ የፋኖ ኃይሎች አንድ እንዳይሆኑና ጥርጣሬ በመሃላቸው እንዲፈጠር ሆን ብሎ እስኬንደርን አግነው በማውጣት ሌሎችን የማኮሰስ ስራዎችን እየሰራ ነው የሚል ክስና ትችት ይቀርባል። በዚህኛው በሌላኛው በኩል ደግሞ ኤርሚያስ ያወጣው መረጃ ትክክል ነው፣ ኤርሚያስ ከእስኬንደር ባለው ቅርበት አንጻር እንግዲህ ቅድም እንደገለጽኩ ባልደራስ እያሉ ፕሬዝዳንትና ምክትል ሆኑ የውጭ ተጠሪ ሆኑ ለስ ያገለግል ነበረ። ስለዚህ ካላቸው ቅርበት አንጻር እስኬንደርም ቢሆን ይህ መረጃ ሊሰጠው ይችላል በሚል ነገር በመረጃው ላይ ጥያቄዎች በቀኝና በግራ ክርክሮች እየተነሱ ነው ያሉት ማለት ነው። የሆነ ነገር ሆኖ ምንድን ነው አዲስ ኮምፓስ ያወጣው መረጃ ብለን ስናይ ፋኖች ባደረጉት ስብሰባ ላይ እስኬንደርን ሰብሳቢ ሆኖ እንዲወጣ ወይ ደግሞ አንድም የሆኑ ፋኖ ኃይል ላይ ሰብሳቢው እስኬንደር ሆኖ እንዲወጣ ድምፅ እንዲሰጥበት ነበረ ይላል። ይሁንና ግን እስኬንደር ላይ ሁለት ጥያቄዎች ተነሱ ነው የሚለው እንግዲህ ከውስጥ ባገኘው መረጃ ምንጭ ብሎ ኤርሚያስ ያወጣው። የመጀመሪያው እስኬንደር የሪዮት ዓለም ልዩነት አለን ከእስኬንደር ጋር፣ እስኬንደር መነሻችን አማራ መዳረሻችን ደግሞ የሚሆነው ኢትዮጵያ ነው የሚለው ነገር ነው። እኛ ደግሞ መነሻችንም አማራ ነው መዳረሻችንም አማራ ነው። ስለዚህ ትልቅ የአይዲዮሎጂ ልዩነት አለን። እስኬንደር የዜግነት ፖለቲካ ነው ሊያራምድ የሚፈልገው፣ እኛ ደግሞ ፒውር የሆነ የብሔር ፖለቲካ ነው ማራመድ የሚፈልገው የሚል ትችት ተነስቶበታል የሚል ነገር ነው። ሌላኛው
ጦር የለውም እስከንደር ለምንድን ነው መሪ አርገን የምንመርጦ? ይከተሉት የሚያዋጋው በኢዝ በእንትን የተደራጀ ጦር የለውም የሚል ትችት ተነስቶበታል። በእነዚህ ትችት ሲነሳ ምናልባት ጦር የሚለው እንደ መስፈርት ውስጥ አይገባም ተብሎ ከዚህ ፊት አስቀምጠናልና ይህንን እንደ ክስ መሆኑ መቅረብ የለበትም የሚል በሚል እስከንደር ተከራክሏል ይላል። ስለ ኢትዮጵያውነት አስመልክቶ ግን የኢትዮጵያዊነት ጉዳይ ጋራ አማራነቴ ከኢትዮጵያዊነት ጋራ ምንም ሽራፊ ችግር አመጣብኝም መቼም አይጋጭብኝም የሚል አስቀምጧል ነው ምሎ። እንግዲህ ኤርሚያስ እንግዲህ መረጃውን ቀድም እንዳልኩ ከሁለት አንጻር ለቀርቦ ሊሆን ከሁለት አንጻር አሁንም ውዝግብ ያስነሳ ነው ያለው። ሆም ብሎ ነው ኤርሚያስ የሚሉ ወገኖች አሉ። የለም ኤርሚያስ ከስከንደር ካለው ቅርበት አንጻር ያገኘው መረጃ ነው ያቀረበው በሚል ነገር ነው ያለው። እንግዲህ የሆነው ነገር ሆኖ አሁን ከዚህ እንዳው መረጃው ሌላ ሴራ እንኳን ቢኖሮ ዳ እሱን እዛው እናቆየውና አንድ ነገር ግን መረዳት የምንችለው ምንድን ነው? ቅድም አንተ ወደ አነሳው ስንመልሰው አንድ የመሆኑ ጉዳይ የሕልውና ጉዳይ መሆኑን ማለት ነው። አንድ ለመሆን መነጋገር መጀመራቸው እሱ ነው እዚህ ጋር የምናየው ማለት ነው። ከበደ የሚምራ በቀለ የሚምራ። ሁለተኛው ነገር ግን በጣም መሰረታዊና የፖለቲካ መስመር ላይ እውነቴ ኤርሚያስ እንዳወጣው እውነት ከሆነ ይሄ የኢትዮጵያ ጉዳይና ኢትዮጵያዊነት ጉዳይና የብሔር የአማራ ጉዳይም ብሎ መከራከሪያ ነጥብ ሆኖ የአማራ ኃይሎች መካከል እየተፈጠረ መሆኑን ከዚህ በፊትም አንድ ቁራጭ ቪዲዮ አይተናል። እስከንደርን በኢትዮጵያዊነት የዜግነት ፖለቲካ የሚከሱ ኃይሎች እንዳሉ ማለት ነው። እዛው በረሃ ላይ አለን ከሚሉ ሰዎች ማለት ነው። ስለዚህ አማራ ትግል ውስጥ የኢትዮጵያ አንዳንድ ሰዎችም ደግሞ በግልጽ ለነገሩ እነሱ ታጋይም አይደሉም እዛ ውጭ ሀገር የሚቀመጡ ሰዎች በግልጽ ስለ ኢትዮጵያ አገባም አማራ ማለትም በድፍረት የሚናገሩም አንዳንዶቹም አሉ። ይሄ ነገር የመወያያ ነጥብ እየሆነ ያለ ነገር ይመስለኛል። ምንድን ነው አማራ መስመሩ በምን ቤት ነው የሚያዋጣም ብሎ ነገር ፍንትው ብሎ የተወሰነ ነገር ያለ ነገር አይመስልም ማለት ነው። ይሄን ነው እኔ በእኔ በኩል ያየሁት። መልካም ደሬ ወደ አንተ ልምጣ። ምናልባት እንግዲህ አማን ያለው ነገር አለ ስለ አንድነትና እንግዲህ በዳያስፖራ ክንፍ ባለው የተለያዩ አደረጃጀቶችን በሚደግፉ የፋኖ ደጋፊዎች እንዲሁም ደግሞ በመንግስት ደጋፊ ሚዲያዎች በኩል ከሰሞኑ በርካታ ድምጾች ወጥተው ተመልክተናል። እንግዲህ ትክክል ነው ትክክል አይደለም እሱ እንግዲህ ማንም መረጋገጥ የቻለው ነገር አይደለም። ግን ይሁንና ጉዳዩ አጀንዳ ሆኗል፣ መነጋገሪያ ሆኗል። አሁን አማን የጠቀሰው ኤርሚያስ የሚባል ሰው እንግዲህ ያወጣው አንዱ እሱ ራሱ አውጥቶ ሲተነት ነበረና ስለ እስክንድርና ስለ ዘመነ ካሴ ሁለቱ እንግዲህ ልዩነታቸው በዚህ ልክ ነው፣ በእነሱ መካከል ነው ያለው ምናምን ብሎ አንድ ከእሱ ጋር በተጋጋሚ የሚተነት ልጅ አለ ያቀረቡት አንድ አንክንዮ አለ። ምንድነው እስክንድር ትክክለኛ ታጋይ መሆኑን የምታረጋግጠው በረሃ ስታየው በጣም ተጎሳቅሎ ምናምን ከስቶ ታየዋለ። ዘመነ ደግሞ ምንም አይከሳም ማለት አካላዊ የሪዝን ሲያቀርቡ ተመለከትኩና ሌሎች እንግዲህ በአንድነት ጉዳይ ላይ ያወጡት ነገርም አለ እና እንዴት ትመለከተዋል? እሺ በጣም አመሰግናለሁ። ኮንስፓይረሲ ነው የሚለው ነገር ለማለት በጣም አመሰግናለሁ። እንደ ወደ ኢሹ ከመሄድ በፊት መጀመሪያ ይሄ ሚዲያን ያው ኤርሚያስ ለገሰ ከዚህ ቀደም እናውቀዋለን፣ በጋዜጠኝነት ኢሳት ነበር፣ ከዛ 360፣ ከዛ ደግሞ የራሱን አዲስ ኮምፓስ የሚል ሚዲያ ከፍቷል። መጀመሪያ ያው የወያኔ ዋነኛ ታማኝ ካድሬ ነበረ እናውቀዋለንና እንደ የፖለቲካ አክሮባት የሚሰራ ነው፣ በየጊዜው የአቋም አክሮባት የሚሰራ ነው እንደ አስፈላጊነቱ። ስለዚህ እዚህ ጋር ያቀረበው መረጃ በእርግጥ ተአማኝነት አለው ወይ ብለን ስንጠይቅ እኔ ሶስት አመክንዮችን መዘርዘር ይችላሉ። አንደኛ ስቲል በአማራ ክልል ባለው የፋኖ ንቅናቄ ላይ አሁንም አክቲቭ ነኝ የሚል ነገር መረጃ ማስተላለፍ የሚፈልግ ይመስላል። ሁለተኛ ደግሞ አንዳንዶች የፋኖ ደጋፊዎች እንደሚሉት የመንግስትን አጀንዳ ተቀብሎ እዛው ፋኖ ታጋዮች መካከል የተለያየ አንጃ የመፍጠር አላማን የማራገብ ይመስላል። የመንግስት ደጋፊ አክቲቪስቶችም የእሱን አይነት መረጃ ሲያስተላልፉ ስለሚሰሙ ተመሳሳይ አጀንዳ አላቸው። ሌላው የኤርሚያስ እንደውም በሚደንቅ ሁኔታ ከቅርብ ጊዜ ወዲህ በጣም አክራሪ የትግራይ ብሔርተኞችን ነው ሚዲያው ላይ የሚያቀርበው። ጭራሽ ከአማራ ብሔርተኞች ጋር በጣም ተራርቋል። እንደውም የአማራ ተወላጆች ከሆኑ ለትግራይ ብሔረተኝነት ስስ ልብ ያላቸውን ግለሰቦች ናቸው የሚያቀርበው። ቅድም ያልከውም ግለሰብ በጣም የወያኔ ደጋፊ ነው። ከዚህ ቀደምም ከለውጡ በፊትም ትልቅ ኮንስፓይረሲ ሲሰራ የነበረ ግለሰብ ነው እና ኤርሚያስን በጥቅሉ ስትመለከተው
በታማኝነት ተወስደው የሚችለው የመረጃ ምንጭም አይደለም። እንደው ግን እዛ ላይ ከተቀሳቀሰው ከቀረበው ኮንስፓይረሲ አንጻር እዛ ውስጥ ከተቀሳቀሳቸው አንዳንድ ነገሮች አሉ። እስክንድር ከትርክት ጋር በተያያዘ የእስክንድርን ሁኔታ አይ ቲንክ እኔ እዛ ላይ የተናገራቸው ነገሮች ማህበራዊ ሚዲያ ላይ የተላለፉት መረጃዎች እንደው የሴራ ፖለቲካ ምንድነው ሸፈነባቸው እንጂ ኦሬዲ ማህበራዊ ሚዲያ ላይ ሲሰራጩ የነበሩ መረጃዎች ናቸው። ምክንያቱም እስክንድር ጦር የለውም የሚባለው ነገር ከዚህ ቀደም በጣም ተደጋጋሚ ተብሏል። እስክንድርን በተመለከተ የፖለቲካ ትርክትን ከሉጭ ያማራ የፋኖ ታጋዮች ጋር ቅራኔ እንዳለው ከዚህ ቀደም ኦሬዲ ሚዲያው ላይ ያለ ነገር ነውና ያንን አመጣና ይሄ ነገር ተነገረ የሚለው ነገር ትንሽ ዶታን ገጣጥሞ ኮንስፓየር ማረጉ ነው በሱ የፖለቲካ እሳቤ ማለት ነው። ዞሮ ዞሮ አሁን ከፋኖ ጋር በተያያዘ ትልቁ ራስ ምታት የሆነው ምንድነው ትርክት ያለ የትርክት መስመር የለም ነው። ከዚህ ቀደም እንደተናገር ነው በኢትዮጵያ የትግል ሂደት ውስጥ የፋኖ ንቅናቄ በጣም ዩኒክ ነው። ቲፒኤልኤፍ በራ ወረደ በራ ሲወርድ ሚሊተሪ ዊንግ ይዞ አይደለም የወረደው የፖለቲካ ዊንግ ይዞ ነው የወረደው። ከዛ ማኒፌስቶ ቀረጸና በዛ ማኒፌስቶ በደንብ አርጎ አራግቦ ደጋፊዎቹን አስባስቦ ወደ ሚሊተሪ ዊንግ ወይም ደግሞ ወታደራዊ ክንፍ መመስረት ቻለ ማለት ነው። ያ ቅርጽ ያዘ ቲፒኤልኤፍ ወደፊት ሊራመድ ቻለ። አሁን በረጅም አመታት ነው አሁን የፋኖ ችግሩ ምንድነው ከሚሊተሪ ዊንግ ወደ ፖለቲካ ዊንግ ወታደራዊ የሆነ ክንፍ የሆነ በጋንታ በሻለቃ በተለያየ አደረጃጀት በተለያየ ቦታ ተበጣጥሶ የሚታገሉ ናቸው። ከዛ ደግሞ ወደ ፖለቲካ ዊንግ ለመሄድ የሚደረግ ትልቅ የሆነ አይ ቲንክ ፋይቲንግ ነው እና ይሄ ጥርት ያለ ትርክት እንዳያወጣ አድርጎታል። ይሄም ለሀገርም አይ ቲንክ አደጋ ነው። ምክንያቱም አማራ ክልል ደማ ማለት አማራ ክልል ውስጥ ሴትልድ ያልሆነ ፖለቲካ ሰፈነ ማለት እንደ ሀገር ነው ምን ደማው እንጂ አንድ ክልል ብቻ አይደለም። ስለዚህ ለሀገርም አደጋ አለው። እንደዚህ ቅርጽ ያለው ፖለቲካ ተይዞ ወደ ትግል ካልተገባ መንግስትም ራሱ በትይዩ መልኩ ልነጋገር ቢልም እንኳን ወይም ደግሞ ሌሎች አደራዳሪ ኃይሎች ከፋኖ ጋር ያለውን ትግል ወይም ደግሞ ልዩነት በሰላማዊ መንገድ ለመፍታት ቢፈልጉ እንኳን በጣም ችግር አለው። የትግል መዳረሻውን በተመለከተ እንግዲህ መዳረሻችን ኢትዮጵያ፣ መዳረሻችን አማራ የሚሉ የተለያዩ ትርክቶች እንሰማል። በእውነቱ እኔ አንዳንዴ በጣም የሚገርመኝ የአማራ እንግዲህ ማህበረሰብ እንደውም ከሌላው ማህበረሰብ በጣም በተለየ ከክልል ውጭ በ15 ሚሊዮን ከ10 ሚሊዮን በላይ የሚኖር ህዝብ ነው ያለበት እና ያ ማህበረሰብ የፖለቲካ ውክልና የለውም። ይሄ አሁን ያለው የፌዴራል ስርዓት ይህንን ማህበረሰብ ውክልና አልባ አድርጎታል፣ ሜዳ ላይ ጥሎታል እያልክ ከእንደገና ይህንን ብሔረተኝነት ማለት ነው ከእንደገና የሚያጠናክር ትርክት ወደፊት ማምጣት ሱሳይድ ነው እና በትልቋ ኢትዮጵያ ውስጥ ትልቋን ኢትዮጵያ ያማከለ የፖለቲካ እሳቤ ምንም የሚያሻማ ነገር አለ። ግን አንዳንዶች ይህንን የሚተቹት ምንድን ነው አሁን የአማራ ውስጥ አማራ ክልል ያለው ትግል ይሄ የህልውና ትግል ስለሆነ ስለ ትልቋ ኢትዮጵያ ማሰብ ቅንጦት ነው ብለው መከራከሪያ ይመጣሉ። ሁለቱ ግን የማይነጣጠሉ ነገሮች ናቸው። የማይነጣጠሉ የሚሆኑት ግን አሁን በማኒፌስቶ ደረጃ የተቀረጸ ነገር ስለሌለ ወይም ደግሞ በፖለቲካ ዶክመንት የተቀረጸ ነገር ስለሌለ ወደፊት እየመጣ ያለው ምንድን ነው መጀመሪያ ኮዝ አለኝ ኮዜ ለመኖርና ባለመኖር መካከል የሚለው ነው የሚቀድመው የሚል አሳቢዎችን ከተለያየ የፖለቲካ ሊደሮች ወይም ደግሞ የፋኖ ታጋዮች ስንሰማ አይ ቲንክ ቆይተናል ማለት ነው። እንግዲህ እስክንድርን ከፍ ማድረግ እስክንድርን ማሳነስ ወይም ደግሞ አንዱን የፋኖ መሪ ከፍ ማድረግ ዝቅ በማድረግ የሚገኝ የፖለቲካ ትርፍ እንደ ሀገር አይኖርም፣ ኢቭን ለመንግስትም ራሱ አይኖርም። ምክንያቱም እዛ አማራ ክልል ያለው ውጥንቅጥ በጣም ባደገ ቁጥር ሀገር እየኮሰመነ ሀገር እየደማ ማዕከሉ እያነሰ መጨረሻ ላይ ወደ ፍርሰት ነው የሚያደው ማለት ነው። እንደው ሀገር እንኳን ምናልባት ማሸነፍ እንኳን ባይችሉ እንኳን ምናልባት ምንድነው አሸንፎ ስልጣን እንኳን መያዝ ባይችሉ እንኳን ሀገር ለማፍረስ በቂ ናቸው። አሁን ያለው የፖለቲካ መስቀልቅል ሀገር ለማፍረስ በቂ ነው ስትመለከቱ። ምክንያቱም አማራ ክልል ያለው ነገር ሴትል ካላረገ ትግራይን አፌክት ያደርጋል፣ ኦሮሚያን አፌክት ያደርጋል፣ አጠቃላይ የሀገሪቷን ፖለቲካ ድራሹን የሚያጠፋው እና በቅርጽ ይዞ ወደፊት መምጣቱ ለሁሉም ወገን አይ ቲንክ አትራፊ የሚሆን ነው ይመስለኝ። መልካም። እንደው ከዚህ አንጻር ከአንድ ወት ጋር በተገናኘ ቅድም መግቢያ እንዳልኩት ሁለት ነገሮች አሉ። በመንግስት ደጋፊ ሚዲያዎች በኩል በጣም በየቀኑ የሚነዙ የኮንስፓይረሲ ከፋፋይ እንትኖች አሉ። ማለት መቼም ጥላት አንድ እንደሆን አትፈልግም በፖለቲካ እንትን፣ ግን በጦርነት ችግሩ መፍታት አይቻልም ከተባለ በኋላ እንኳን በጣም በርካታ ኮንስፓይረሲዎችን ሲሰሩ አይተናል። አሁን ከሰሞኑ እንኳን የወጡ ነገሮችን በዘመንና በእስክንድር መካከል ያለውን
እንዱም በየቀጠናው በሸዋም በጎንደርም በወሎም ያሉትን ይምን የመንግስት ሰዎች አንዱን አግነና ያሳያሉ። አሁን ኤርሚያስ በኤርሚያስ የሚሰጡት እንተና ጭራሽ በአካላዊ መክሳትና ውፍረት እንደሆነ ሁሉ ሌሎች ደግሞ የመንግስት ሚዲያ ክንፎች እንደዚሁ ከሌት ትክክለኛ ያማራን እንትን የሚለው የሚያስመልስ ነው ብሎ ይናገራል። ሌላው ደግሞ ይሄ እንደዛ አይነት አላማ አለው ምናምን ያ በፋኖ ራሳቸው ደግሞ በተለይ ዲያስፖራው ክንፍ ላይ በጣም አደገኛ ራሳቸው የሚያምሩት ነገር አንዳንዶቹ መሪዎች ሲሉ እንደሰማነው በተደጋጋሚ ተውን ካገዛችሁን አግዙን ካልሆነ ግን እንምራችሁ አትበሉን እኛ መሪት ላይ ያለውን ነገር እኛንን ምናቀው የሚል ነገር ይነሳል። ይሄ ነገር ግን መሆን አልቻለም። በመንግስትም ደጋፊዎች በኩል የፖለቲካ ሴራው እንደቀጠለ ነው። በደሞ በቲፎዞ የተከፋፈሉት ማለት ይሁን ግለሰባዊ የሚመስል ቲፎዞ ላይ የተከፋፈለው የዲያስፖራ ክንፍም በጣም ትልቅ አደጋ የደቀነ ይመስላል እና ከዚህ አንጻር ይሄን ነገር ሊሻገሩት ይችላሉ ብለ ታስባለ? ብዙ ጊዜ ዶክተር ዮናስ የሚናገሩት ንግግር አለ። በተደጋጋሚ መጀመሪያ አማራ ክልል ያለው ምስቅልቅል ላይ ገና ሀብሎ ሲጀምር የሚናገሩት የፖለቲካ ማኒፌስቶ የሚሉት ነገር ሁሉ ያወራሉ። የፖለቲካ ኦርጋን ከሌለ አንድ ምንድነው በአንድ ትግል ምንም ቅርጽ አይኖርም አይኖረውም ለሀገርም አደጋ ነው የሚል ነገር ሲናገሩ ሰማ ነበር። ከዚህ ቀደም እንደውም ብዙ ቅዋሚ ከተለያየ ወገን ይደርስባቸው ነበር። አሁን የምንመለከተው ምስቅልቅል የትግል ምስቅልቅል የፖለቲካ ኦርጋን ስለሌለ ነው። የፖለቲካ ኦርጋን ገዢ ስለሆነ ያ የፖለቲካ ኦርጋን ሁሉን ማሰር ይችላል። በዛ ፖለቲካ ኦርጋን መሰረት ማንኛውንም ድርድር ወይም ንግግር ከጨረቃ በታች ማድረግ ይቻላል የሚለው ነገር ፍንትው ላይ ይወጣል ማለት ነው። ይሄ ለመንግስት አደጋ አይደለም እኔ እንደሚመስለኝ። እንደው ዝም ብሎ ዜጋ አንድ ሀገርን እንደሚወድ ዜጋ ወይም ለሀገር አጠቃላይ እንደሚቆረቆር ዜጋ ትግሉ በእንደዚህ አይነት መልኩ ልክ በጎበዝ አለቃ እየተመራ በቀጠለ ቁጥር መንግስትም አያሸንፍም እነሱም አያሸንፉም። ይሄ ማለት ሀገር ነው እየተሸነፈ የሚሄደው ነው። እና እንዴት ይሁን ታዲያ ከተባለ ይሄ የጎበዝ አለቃ በጎበዝ አለቃ ህዝብ የሚደማበትን ሁኔታ ለማሰር ከተፈለገ ዶክተር ዮናስ የሚያነሱት አሁን ሊሂቃኑ ተኝቷል ነው የሚሉት። አሁን ብረት ይዞ የሚታገለው ከስፈር የወጣ ወጣት ነው በነገራችን ላይ ሪያሊቲ ነው በነገራችን ላይ የሊሂቃኑ ይሄ የሊሂቃኑ ሸክም ነው። ሊሂቃኑ ሀገርን ለማሻገር ከፈለገ የሆነ ትልቅ ሮድማፕ ስኬች አድርጎ አማራ ክልልን ከፌዴራል መንግስቱ ጋር ማነጋገር የሚችልበት ዓለም አቀፍ መንግስት ዓለም አቀፍ ኃይሎችም ጉዳዩ ላይ ጣልቃ ገብተው ሴትን ለማድረግ እንዲችሉ የሊቃኑ ሚና ትልቅ ነው። ምክንያቱም ሜንስኬች በማድረግ እና ሊቃኑ ተኝቷል፣ ተሽኮርሟል ወይም ተደብቋል የሚል ነገር ያነሳሉ። አለዛ ዝም ብሎ በጎበዝ አለቃ መራኮት በየቦታው መንግስትም ዋጋ ይከፍላል፣ ሀገርም ዋጋ ይከፍላል፣ እነሱም ዋጋ ይከፍላሉ። ተያይዞ መሞት ነው የሚሆኑ፣ ምንም ለውጥ አይኖረውም። አመሰግናለሁ አማን። እዚህ ጋር አንድ ድምፅ ሀሳብ እንዲጨምር ምናልባት እንግዲህ ቅድም ዳሬ ለመግለጽ እንደፈለገው እንደሞከረው ኢትዮጵያ ውስጥ ከባለፉት በተለይ ግማሽ ክፍለ ዘመን እንኳን ያለውን ወደ ብንወስድ የፖለቲካ ክንፉን መጀመሪያ መስርተው ከዛ በኋላ ህዝባዊ ድጋፍ ጦር ምናምን ያደራጅበት ሁኔታ አለ። የፋኖ ደግሞ የተለያዩ ኮዞች ነበሩ። እነሱ ኮዞች ላይ በጣም በርካታ የሰላማዊ ሰልፍና ብዙ ህዝባዊ ሞቢላይዜሽኖች ነበሩ። እነሱን ተከትሎ በተለይ ከሰለሜኑ ጦርነት የድርድር ስምምነት በኋላ እንግዲህ ብዙ ነገሮች አሉ። ኢሚዲየት ኮዞች ከፊትም የነበሩ ሁሉም በየሰፈሩ ጫካ ገባ። ከዛ በጎንደር በሸዋ በወሎ የሚሉ አደረጃጀቶች መጡ። ከዛም ውስጥ መሰንጠቅ አይነት መጣ። ኢቮሉሽኑን አልጨረሰም። ቢኮዝ የመጣው እንደዚህ በየሰፈሩ ገባ ድርጅት ሳይፈጥር፣ ከዛ ቀስ ብሎ ነው እያደገ ድርጅት ለመፍጠር እየዳዳ ያለው። እዚህ ላይ ደግሞ በዚህ በኩል ጥረት በሚያደርጉበት የዲያስፖራ ክንፍ ራሱ ቅድም እንዳልኩት የሆነውን ከሌለ ጦር ይላል ማለት ግለሰባዊ የማድረግ ብዙዎች እንደሚሉት እዚህ ትግል ውስጥ በፋኖ ኃይሎች እንቅስቃሴ ውስጥ ማለት ነው የግለሰብ ፍላጎት፣ የስልጣን፣ የገንዘብ ብዙ ኢንተረስቶች አሉ። ጀኒውን የሆኑ ኮዝ ይዞ ኖሯቸው የወጡት እንግዲህ የመንግስት እንትን ያመቻቸው ሰላም ካውንስልም ጀኒን ኮዝ አለው 100% ፋኖ ኮዝ አለው ብሎ ሲናገር ሰምታ ከሰቡ እነዛን የሚወጥ አይነት ነገር መጣ። ከመንግስትም ከፋኖ ደጋፊዎችም ግለሰባዊ የሚመስል መከፋፈል ነገር መጣና ጀኒውን የሆኑ ሰዎች ተውጠዋል የሚል ነገር እሰማ። እንዴት መለክተዋል? ትልቁ መሰረታዊ ነገር ምንድን ነው መሰለ? ግለሰቦች ሊገኑ ይችላሉ፣ ግለሰቦች እንትንልች ተጽዕኖ ሊፈጥሩ ይችላሉ። እሱ ብዙም ችግር የለውም። የሆነ ሰዓት ላይ አንድ ሁሉንም ማዕከል የሚያደርገው ኃይል ጠቀሎ መውጣቱ ባይቀር ጉዳይ ነው። እኔ እሱ ላይ ሳይሆን ዋናው ነገር
ምንድን ነው የምንታገለው? ቅድም ደረጃ ያነሳው ነገር አለ፣ የሉና አደጋ ተጋርጦብኛል። ኦኬ፣ የሉና አደጋ ከተቀለበሰ በኋላ እንዴት ነው የምኖረው? አንድ ታጋይ ማለት ነው። እኔ ወደ ጫካ ሲገባ ቅድም ደረጃ ስለ ቲፒኤልኤፍ አስቷል፣ ቲፒኤልኤፍ ፕሮጀክት ጋር ጋር ኖሮ የሪዮት ዓለም አቅጣጫው ላይ አስቀመጠ። የሪዮት ዓለም ጋር ላደርስ ይችላል። ለምሳሌ ከዚህ ቤት ነበሩ ንቅናቄዎችን እናቃቸዋለን። ምንድነው የሚሉት? በቃ የነበሩ የፒአርዲኤፍ ስርዓት ሊጂቲሜት አይደለም፣ በምርጫው ስልጣን አልመጣም፣ ማስወገድና ከዛ በኋላ በዛ ሀገር ውስጥ በምርጫ ስርዓት የሚያዝበት ሁኔታ እንፈጥራለን ብለው የሚታገሉት። ሶ በይን ስንታገል ምንድን ነው የኢትዮጵያን ጉዳይ ላይ አንደራደርም ይላሉ። ይሄ መስመራቸውን አሁን ቁጭ ያደርጋሉ ማለት ነው። ከዛ መለስ ያለውን ነገር ህዝቡ እንዲወስንና ህዝቡ በራሱ ጊዜ እንት የሚያደርገው ነገሮች እናረጋለን ይላል። አሁን እዚህኛው ጋር እኔ አሁን የግለሰብ መውጣቱ ምናምን አያሰጋኝም። ምንድን ነው የሉና አደጋ ተጋረጠበት አማራ ላይ? የሉና አደጋ ከተቀለበሰ በኋላ አማራ እንዴት ነው የምኖረው? አገር ሆኖ ነው የምኖረው? አማራ ቀሪ ኢትዮጵያ ህዝብ ጋር ነው የምኖረው? ስኖር በምን አይነት አይዲዮሎጂ ነው መኖር ያለበት የሚለውን ነገር እሱ ነው እሱ መጫም መወሰን መቻል አለበት። አማራ ኃይሉ የኢትዮጵያ አንድነት ላይስ ምንድን ነው አቋም ያለው? ለምንድን ነው አሁን እስኬንደር አሁን እውነት ያለው እስኬንደር ማን ነው እርምያስ ያወጣው መረጃ ወለ ከሆነ ለምንድን ነው የሚያሸማቅቁት? መዳረሻ ኢትዮጵያ ነው ስላለ ገብቷል ወይ? መዳረሻ ኢትዮጵያ ነው የሚለው ነገርም ደግሞ አላስፈላጊ ደግሞ ከሆነ በትክክል አሳማኝ ሆኖ በግልጽ መቀመጥ መቻል አለበት። እነዚህ አይነት ነገሮች በይደር ማደር የሌለባቸው ጉዳዮች ናቸው። በይደር ካደሩ ግን ምን ያመጣሉ መሰለኝ? ኢቨን እንኳን ነገሩ በድርድር የሚሆን በአሸናፊነት የሚሆን በሆነ መንገድ ቢቋጭ ቀጣይ ጥያቄ መነሳቱ የማይቀር ጉዳይ ነው። ይህ ጥያቄ ሲነሳ ደግሞ ብዙ ዳሜጅ ነው የሚያመጣው ቀጣይ ማለት ነው። እኛ እኮ የሄድንበት ኢትዮጵያ ውስጥ ለመኖር አይደለም የሚል ቡድን ቢፈጠርስ? አይ እኛ እኮ የመጣንበት አማራ የሚባል እንትን ለመፍጠር አይደለም የሚል ቡድን ቢፈጠርስ? ስለዚህ ቀጣይ አደገኛ ዳሜጅ ነው የሚያመጣና እንደዚህ አይነት ነገሮች ላይ እንዲያው የፖለቲካ ኦርጋኑ ማኒፌስቶ ምናምኑ ይቅርና ይሄ ማይነር ነገሮች ናቸው፣ ግን ከባድ ነገሮች ናቸው። ምንድን ነው መጨረሻ ላይ ስለ ኢትዮጵያ ያለን አቋም ምንድን ነው የሚለው ነገር ላይ የጋራ መግባባት መደረስ መቻል አለበት ማለት ነው። ይሄ አንደኛው ነው። አንተ ወደ አነሳው ነጥብ ስመለስ የተለያየ ሰዎች ተጽዕኖ ይፈጥራሉ። የተለያየ ሰዎች ተጽዕኖ የሚፈጥሩበት ምክንያቱ እሱ እንግዲህ የተለያየ ሰዎችም ሲገልጹ እንደነበረው በአንድ ኦርጋን ስራ ለመሆኑ ነገር ነው። ፖለቲካል ኦርጋን ቢኖረው ኑሮ ይመጡና እዚህ ውስጥ ይገባሉ እንጂ እነሱ አጀንዳ ሰጪ አይሆኑም። አጀንዳው ኦልሬዲ መጀመሪያ ሴት ይደረግና የፈለገ ሰው መጥቶ በዚህ ውስጥ ገብቶ ይታገላል ማለት ነው። አሁን ግን ለክ እነሱን በተለያየ ጊዜ አንዱ ሲከስ እንደምናገሩ 10 ጫማ ይላከም በዛው ልክ ደግሞ 10 ሐሳብ የሚልክ ከሆነ 20 መዳሪ ተላከውም እንደዛ የሚልክ ከሆነ የትኛውን ተቀብለ የትኛውን ነው እንትን የምታረገው ማለት መያዣ መጨበጫ የጠፋና የጨረባ ተስካር ነው የሚሆነው ማለት ነው። ስለዚህ ይሄን መከላከል የሚቻልበት የሆነ ኦርጋን ቢኖረው የሚለው ሰዎች የሆነ አሳማኝ የሆኑ ነገሮች አሉት። ሁሉም በየፊናው እንዳይናገር እንደግፋለን እናግዛለን ይሄ ትግል ያወጣል ይጠቅማል አማራ ብሎ የሚያስቡ ኃይሎችም በዚህ ኦርጋን ውስጥ ገብቶ እንትን ይላሉ ማለት ነው። አሊያ ግን ኦኬ እኔ የሆነ ነገሮችን ሳንቲም የተሻለ ሰብስቤ ስለላኩ አትደራደር የሚል ከሆነ እኔ የሆነ የተሻለ ነገር ስለላኩ ተደራደር የሚል ከሆነ እኔ የሆነ ነገር ስለላኩ ከእንትና ጋር አታውራ የሚል ከሆነ ለራሳቸው ይህን ትግል የሚደግፉ ሰዎች ራሱ ትግሉ የትን ፈቀቅ የሚል ሳይሆን ጉዳት ነው የሚያመጣው ነገር ማለት ነው። ከዚህ መከላከል የሚቻለው አንድ ኦርጋን ቢመሰርቱ ነው የሚባለው ነገር ያስኬዳል ማለት ነው። በለይታ አመሰግናለሁ። ወደ ቤተሰቦቻችን ካለን ጊዜ አንጻር ወደ ሁለተኛ ጉዳያችን እንሄዳለን። ሁለተኛ ጉዳያችን እንግዲህ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በትግራይ ቴሌቪዥን ቀርበው አንድ ማብራሪያ ሰጥተዋል። ይኸው ማብራሪያቸው ስለ ወልቃይት ነው። እንግዲህ በወልቃይት በኩል ሰፋሪ ያሏቸውን ሰዎች እንግዲህ እነ ኮሎኔል ደመቀን ወይም ደግሞ እዛ ወልቃይት ያለውን ነው እንግዲህ ለማለት እየፈለጉ ያለው። ከዚህ ቀደም እንደሰጡት ማብራሪያ እነሱን ሰፋሪዎቹን አባረን እንቆጣጠራለን ወይም ደግሞ እንደሚሉት የትግራይ ሰዎች ትግራይ እንደ ሀገር ቆጥረው ሉዓላዊነት የሚሉት ነገር በኢትዮጵያ ውስጥ እንደሌለችም አድርገው የሚያቀነቅኑትን አይነት ነገር አንጸባርቀዋል። በአንጻሩ ደግሞ እንግዲህ ኮሎኔል ደመቀ ዘውዱ በ2008 ሐምሌ 5 ጎንደር ላይ እንግዲህ የቲፒኤልኤፍ ኃይሎች እሳቸውን የወልቃይትን ጥያቄ በማነሳታቸው እንግዲህ ሊያፍኗቸው ወይም ሊያስሯቸው በነበረበት ሰዓት ያደረጉትን ትግል ተመልክቶ እንግዲህ በየአመቱ ይዘከራል። ይሄውም ወልቃይት
ነገር ሁመራ ላይ በተከበረበት ባለፈው እንግዲህ ንግግር አድርገዋል መልስ የሚመስል ነገር ሰጥተዋል ይሄ ምንድነው በራያና በጠለምት በኩል የተሰራው አካሄድ ወይም ደግሞ ቲፒኤልኤፍ ራያን የተቆጣጠረበትን ወደ ጠለምትም በኩል ታጣቂዎችም ተፈናቃዮችም ተደባልቀው ገብተዋል የሚለውን ነገር በፍጹም አንቀበልም በዚህ በኩል ከመጣ ነገር ይበላሻል ንጻንታችን አሳልፈን አንሰጥም ስለዚህ ህዝቡም አንድ ይሁን የውልቃይት ጉዳይ አልተመለሰም የሚል ነገር ተናግረዋል አይ ጉዳይ እንግዲህ ቀላል ጉዳይ አይደለም በዛ የኤርትራም የሱዳንም የድንበር ጉዳዮችም አሉበት እንደ ጠለምትና እንደ ራያ ቀላል አይደለም ከዚህ ቀደም ስለ እንደነበረው ዳሬ እንግዲህ ብዙ ጊዜ አውዱን አውርተንበታል ይሄን ጉዳይ አሁን በትግራይ በኩል ጀነራሉ ያሉትን በወልቃይት ደግሞ ወይም በአማራ በኩል ኮይል ደምቃ ይሄ ክተት የሚመስል ነገር ንጻንታችን አላገኘንም አንድ ሆኑና አይነት ነገር የሚል ነገር ተናግረዋል ሶ ይሄ ነገር ከዚህ ቀደም ብዙዎች እንደሚሰጉት ጦርነት ይወልዳል አራተኛ ዙር ወይስ ደግሞ ሰላማዊ ይፈታል የሚለው አይነክ ይሆናል የፌደራል መንግስቱም በጀነራሉም በጠቅላይ ሚኒስትሩም በኩል የወልቃይት ጉዳይ ሰማው ስለዚህ አከራካሪ ቦታው ሲያወሩ አልባብሶ ነው ያለፉትና የጀነራሉ ላይ ኮሊሉ ሐሳብ እንዴት ተመለከተዋል ለዩቻቸው ሁለት መልእክታት ይችላል እሺ ያው ሁለቱም ይቃረናል እንግዲህ ጀነራል ታደሰ የተናገሩት ነገር ተሳፋሪዎችን አስወጥተን ወልቃይት ላይ ደግሞ ልክ ከራያና ከጠለምት የወሰድነው ተሞክሮ የበለጠ ውጤታማ እናረጋለን የሚል ነገር ነው በነገራችን ላይ ጠለምት አካባቢ ልክ በራያ ደረጃ አይደለም አትራፊ ሆኑት ማለት ልክ ራያ ላይ ማሲቭ ነበር አለ የተፈናቀለው ወደ 50000 ምናምን ነበር ግን ጠለምት ላይ በእንደዛ ደረጃ አልተፈናቀለም በተወሰነ ያ ከራያ ተምርቶ ወስዶ እዛ ያለው አደረጃጀት የበለጠ የተሻለ ጥንካሬ ያለው ከራያው በተሻለ የሚል ነገር ነው እና ወልቃይት ላይ ደግሞ ይሄን ነገር መስራት እንደሚፈልጉ ብቅ ብሎ ተናግረዋል አያይዞ ሱዳን ያሉት ተፈናቃዮችን በተመለከተ የፌደራል መንግስቱ በደም ትኩረት ይሰጠው ይገባል የሚል ነገር ነው ሱዳን ያሉት ተፈናቃዮች የሳምሪ ታጋዮች ናቸው በዛኛው ማነው አርኤስኤፍ ይባላል የፈጥኖ ደራሹ ጦር በከፍተኛ ሁኔታ አድማሱን እያሰፋ ነውና ብዙ የቲፒኤልኤፍ ታጋዮችን ጭድ አድርጓል ነው የሚባለው ሱዳን ውስጥ እና ይሄ አድማሱ እየሰፋ የመጣው ጦር ወደ ቲፒኤልኤፍ መጨረሻ ላይ ያለው ማለት ነው ቲፒኤልኤፍ የያዙት አካባቢ ላይ እየደረሰ ስለሆነ በተፈናቃይ ስም የመንግስትን ጣልቃ ገብነትም ምልጃ እየጠየቁ ነው ይሄን ነገር ተደጋጋሚ ጊዜ ያወሩት ተፈናቃይ ሳይሆን የወያኔ ታጋዮች ናቸው እዚህ ያሉት እና እነሱን ደግሞ የበለጠ ጥቃት ይደርስባቸው ስለሆነ አደጋ ላይ ስለሆነ ይሄን ነገርም አያይዘው ተናግሯል ዞሮ ዞሮ ስለ ወልቃይት የተናገሩት ለምንድን ነው ብለን ስናስቀምጥ እንግዲህ የትግራይ የፖለቲካ ነባራዊ ሁኔታ አየሩ ጥሩ አይደለም በጣም የተበከለ ነው እንደውም ባለፈው ሳምንት አንድ የወጣ ሪፖርት ወደ 20-25 የሚደርሱ ንጹሃን በወርቅ ለማውጣት በተደረገ ትግል ግጭት ሞቷል የሚል ነገር ነው የውጭ ዜጎች ሁሉ አሉ ቻይናዎች ሁሉ አሉ ጀነራሎች አሉ ይሄን በተመለከተ እንደውም ማስተባበያ ሰጥተዋል አንድ ጀነራል ምንድነው እኚ ታጋይ ገብረ ኪዳን ነው የሚባሉት ይሄ በጦርነቱ ጊዜ ገብሩ ገብረ እግዚአብሔር ጋሽ ደምሰሴ ነው የሚሏቸው አረ ንቅጥልስም በ100000 ምናምን የሚገሉት ማለት ነው እናርሳቸው ወጥተው አይ እንደዚህ ነገር የለም ክልሉ በጣም ሰላማዊ ነው ህዋትም የተቀደሰ ፓርቲ ነው ቅድስናውን ይዞ ይቀጥላል የሚል ነገር ተናግሯል ዞሮ ዞሮ እንግዲህ ታደሰ ወረደ አንደምተው አንደኛው ቀደም እንዳልኩት ውስጥ ያለውን የፖለቲካ ውጥረት ለማርገብ የወልቃይትን እንድልክ እንደ ማለዘቢያ በየጊዜው እየወጡ ደጋፊዎቻቸውን ልብ ለመክፈል ማለት ነው ወይም ደግሞ ለደጋፊዎቻቸው ፕሮሚስ ለመግባት የሚናገሩት ነገር ነው ግን የወልቃይት ጉዳይ ልክ በጠለምትና በራያ ደረጃ ፍጥነቱ ሊዳል አልቻለም እንደተባለው ወልቃይትን በ30 ነበር ከዚህ ቀደም የተባለው ሰኔ 30 እሱ አልፏል እንግዲህ የኮሎኔል ደመቀ ደግሞ ዲስኮርስ እንመለከት ወይም ደግሞ የእርሳቸው ደግሞ የፖለቲካ ንግግር እንመለከት ምን ያህል ቁርጠኛ እንደሆኑና አጠቃላይ አደረጃጀታቸው ከራያና ከጠለምት ትምርቶ ስለው ቲፒኤልኤፍ ለሚሰነዘረው ማንኛውም የኃይልም ሆነ ማንኛውንም ጥቃት ለመመከት ዝግጁ እንደሆኑ በንግግራቸው አስምረዋል እንደውም የኢትዮጵያ ዘብነን ብለዋል የመሬት ዘብ እንግዲህ የባህር ዘብ እንደሚባለው የኢትዮጵያ መውጫ ዘብነን ብለዋል ምክንያቱም ቲፒኤልኤፍ ትሬተር ነው ባንዳ ነው ከሃዲ ስለሆነ አይታመንም እኛ ደግሞ ለኢትዮጵያ ሉዓላዊነት ዘብነን የሚል ነገር አጽንኦት ሰጥተው ተናግረዋል ከዚህ ጋር ተያይዞ ይሄ የሐምሌ 5ቱ ታሪካዊ ቀንም በተከበረበት ቀን ህዝቡ ምን ያህል ቁርጠኛ እንደሆነና ንጻነቱን ልክ እንደ ኦክሲጅን ልክ እንደ አየር እንዴት ሲናፍቅ እንደነበረ እና
ንጻነቱን የተነፈገ ህዝብ በአደባባይ ራሱን ሲገልጽ ምን እንደሚመስል ማሳያ ነው አምስቱና ከዛ ወጥቶ ወደ ባርነት ይመለሳል ማለት ተረት ነው። እንዲሁም ደግሞ ፌደራል መንግስቱም እዛ አካባቢ ያለው ነገር ጠበቅ ያረጋ ይመስለኛል ላላ ያረጋ ይመስለኛል። መልካም ሆመን ወደ አንተ ልምጣ። ምናልባት እንግዲህ ቀደም እንዳልኩት የዚህን የወልቃይትን ጉዳይ ባክግራውንዱ ብዙ ጊዜ አውርተንበታል አውዱንም ተነጋግረንበታል። አሁን የጠለምትና የራያ ጉዳይ ኦልሞስት እንግዲህ በቲፒኤልኤፍ የፋቦ እንትንም ቢሆንም እንግዲህ ብዙዎች እንደሚሉት እንደሚስማሙት ኮሎኔል ደመቀም እንዳሉት ኦልሞስት ወደ ማለቁ ሄዷል። እንግዲህ ፌደራል መንግስቱም የትግራይ ጊዜያዊ አስተዳደርም ተስማምተናል የሚሉት ነገር አለ። በትግራይ ኃይሎች በኩል ነው የሚገለጸው። የወልቃይት ግን ያደፈጠ ነገር እንዳለ ነው የሚታየው። በትግራይ በኩል ማለት በቃ ገፍተው እንደሚሄዱበት እየነገሩን ነው። በወልቃይት ደግሞ በኩል በኮሎኔል ደመቀ አይሞከርም አይነት ነገር። ይህ ጉዳይ አንድ ነገር ይፈጥራል። የፌደራል መንግስቱ ልክ እንደ ጠለምትና እንደ ራያ ቲቢሌፍ እንግዲህ ታጣቂዎቹም ጨምሮ እንዲገባ የሚያደርገው ከሆነ የኮሎኔል ደመቀ ወይም ወልቃይት አካባቢ ያለው እዛ ጎንደር አካባቢ ያለው እንቅስቃሴ አገኒስት መንግስት ወይም ደግሞ ከፋኖ ኃይሎች ካሁን መንግስትን እንትን ሊል ይችላል የሚል ነገር እየተነሳ ነው። ይህ አንድ የተነሳው እንግዲህ የጠለምት ከንቲባ የነበሩ ሰውዬ ጠለምት ጋር ያለው ጉዳይ ፋይል እየተዘጋ ሲመስል ታጣቂዎችን ይዘው ጫካ ገብተዋል የሚል ነገር ሰምተናል። በወልቃይት በኩል ኮሎኔል ደመቀ ያን ያደርጋሉ ወይ የሚለው ነገር ላይ አሁን ካደረጉት ንግግር አንጻር የትግራይንም አቋም እንዴት ትመለከታል? ጥሩ እንግዲህ ታደሰ ወረደ በየጊዜው የሚነግረን ነገር ከፊሉ እየሆነ ወደ ተግባር እየተለወጠ እንዳለም እያየን ነው ያለ ነው እና እንትን ስልም ደግሞ በስምምነቱ በፕሪቶሪያል ስምምነቱ መሰረት ምላት ነገር አለው። እንግዲህ አሁን በትግራይ ቲቪ ላይ ያቀረበው ትንሽ ጥያቄዎች ወጊዜ ወደ ጊዜ እያደጉ ነው የሚሄዱት። እነሱ ጋር እኔ ምንድን ነው ምን አይነት ፈርታይል ነገር ኖሮ ነው ከነበረው እንትን በየጊዜው ጥያቄያቸውን ከፍ እያደረጉት የሚሄዱ የሚለው ነገር እሱ በጣም በደንብ መታየት መቻል ያለበት ነገር ይመስለኛል። ዱሮ መጀመሪያ አካባቢ ተፈናቃዮቹ ወደ ቀያቸው ባካቸው ይመለሱ የሚል ጥያቄ ነበር። ከነሱ ውስጥ መጠየቅ አለበት የሚጠየቃል የሚል ነገር ነበር። አሁን ግን ከጊዜ ወደ ጊዜ ጥያቄው ከፍ እያለ ነው የሚሄዱ። እንግዲህ ሰሞኑ የተናገረው ነገር ላይ ምንድነው የትግራይ ግዛዊ አንድነት ከጦርነት በፊት ወደ ነበረበት ይመለሳል ነው ያለው። ቺም በደንብ ያዘልኝ፣ ከጦርነት በፊት ወደ ነበረበት ይመለሳል። በምዕራብ ትግራይ የሚገኙ ህጋዊ ያልሆኑ ሰፋሪዎች በማስወጣት ህጋዊ የሆኑ ነዋሪዎችን ማስመለስ ተግባር እንቀጥልበታለን አሉ። ማነው ህጋዊ ማነው ህገወጡ የሚለው ነገርም ይህንን በደንብ ያዝልኝ። ሶስተኛ ላይ ያነሳው ነገር ምንድነው በሱዳን የሚገኙ ተፈናቃዮች ካሉበት አስቸጋሪ ሁኔታ ለማስወጣት ከፌዴራል መንግስት ጋር እንግዲህ ሱዳን ያለው በሱዳን በኩል ሰብሬ ይገባሉ ብሎ መንግስት ላይ ሀገር ላይ ብረት ያነሳ ኃይል ነው ታደር ነው። ሁለት ነገር አለ ሱዳን ውስጥ። ቆይ አጨብክል። አንደኛ ተፈናቃይ ወይ ደግሞ የማንም ሌሎች ኢትዮጵያኖች ሱዳን እንደሚኖሩ የትግራይ ሰዎች ሱዳን ይኖራሉ ነዋሪነታቸው። ይሄ የትግራይ ሰው ብቻ አይደለም የሌላ አካባቢ ሰዎችም ይኖራሉ በሱዳን ውስጥ ማለት ነው። እነዚህን ሱዳን ውስጥ ያሉትን ኢትዮጵያኖችን ሱዳን ውስጥ እየተደረገ ያለው ጦርነት ውስጥ ከአደጋ አውጥተን ወደ ሀገራቸው ወይ ደግሞ ከለላ እናደርግ ሌላ ጉዳይ ነው። ራሱን የቻለ ከዚህ በፊትም ተወያይተንበታል እዚህ ቦታ ላይ ማለት የልዩ ኃይሉ መሪ እንደተያስቀመጡ ማለት ነው። ከመንግስት ጦር ጋር ወግኖ ሲዋጋ የነበረ የቲፒኤልኤፍ ሸማቂ እዛ መኖሩ ይታወቃል። እሱን ነው እያሉ ያሉት ማለት ነው። ወደዚህ ወደ ሀገር እንዲመለስ ከፌዴራል መንግስት ጋር እንሰራለን እየተባለ ያለ ይሄን ደግሞ ሲያሳጥሩ ምንድን ነው ማለት ትግራይ በቅርብ ጊዜ ከወራሪዎች ነፃ እናደርጋታለን አሉ። ወራሪ እንግዲህ አንዱ ይሄ ህገወጥ እንትን የሚለውን አማራ ምናምን ብሎ የሚያስቀምጡን፣ ሁለተኛ ከፍም ብሎ የኤርትራ ጉዳይ ላይ ከዚህ ፈርሞ የሰጡትን መሬትም አንቀበልም ስለሚሉት ኤርትራ ይዛለችው ከቦታ ትወጣለች ነው አማርኛው ማለት ነው። አሁን ይሄ እንግዲህ ሶስቱን በጣም መሰረታዊ ነገር እናያዝና እንዲማ የሁሉ ነገሮች የሚመቻቹ ከሆነ የጦርነቱ አላማ ምን ነበረ ወደሚለው ነገር እንድንሄድ የሚያደርገን ማለት ነው። የፌዴራል መንግስት ለምንድን ነው ያን የተዋጋው?
የአማራ ኃይል ለምንድነው ተባብሮ የተዋጋው? የኤርትራ ኃይሎች ለምንድነው ተባብሮ የተዋጉት? ብለው ነገር በደንብ ማይቱ ጠቃሚ ይመስለኛል ማለት ነው። ኔ እስከዛሬ በነበረኝ ግንዛቤ ጦርነቱ ዋና ዓላማው ኢብሪተኛው የውሃትን ለማስታገስ ነው ማለት ነው። በኢብሪቱ ነው በአልገዛም ባይቱ ከማንም በላይ ነው በማለት ነው የሰሜን ኢዝ ላይ ያን ጥቃት የፈጸመው ማለት ነው። ስለዚህ ይሄን ኢብሪተኝነት መግታት ነበር። እሱ ብቻ ሳይሆን ህግና ስርዓትን ማስፈንም ጭምር ነበር። ህግና ስርዓት ምን ማለት ነው ማለት እንዳል ብለን ካየን እንደሆነ ውሃት ዜጎችን ህገ መንግስታዊ መብቶችን እንደፈለገ እንትን ያረጋል ይጥሳል። ቦራ ቦታዎችን ይዟል ህዋት መቼ በደርግ ጋር በሚያደርገው ትግል ይሁን ከዛ በፊት የአማራ መሬ በወረራ ይዟል። የኤርትራን ራሱ ሄዶ ዘኤግ ላይ ተነጋግሮ ፈርሞ መጥቶ አልሰጥም ብሎ በወረራ ይዟል። ይሄ እነዚህ ሁሉ ነገሮች ስርዓት ይዛሉ ተብሎ ታስቦ ነው። ህግና ስርዓት የሚለው ጉዳይ ማለት ነው። ሌላኛው ጉዳይ በአማራ በኩል ካየን በዚህ ጦርነት ውስጥ ተሳተፈ እንግዲህ የአማራ ልዩ ኃይል አለ፣ የመንግስት መዋቅር ነው፣ የፋኖ ኃይል አለ፣ ሚሊሻ አለ፣ ገበሬው አለ። እነዚህ ኃይሎች ለምንድን ነው የተሳተፉት ብለን ስናይ ዳግም የውሃድ ጭቆና ዘመን እንዳይመለስ ነው አንዱ መጀመሪያ ፖይንቱ ማለት ነው። ሁለተኛውና ግን መሰረታዊ ነገሩ ህገ መንግስታዊ መብቱን ለመጎናጸፍ ነው። እንግዲህ ምንድነው ህገ መንግስታዊ መብት ማለት? ራስን በራስ ማስተዳደር። አሁን አንዳንዴ አታንሱ ግዛት ለመመለስ አይደለም ምናምን የሚባል አማርኛ አይሰራም እዚህ ጋር። ለምንድነው የተዋጋው? ህገ መንግስታዊ መብቱን ለማረጋገጥም ጭምር ነው የአማራ ህዝብ የተዋጋው። በፍጥነት ነገር ጠቆም ስለተባለ ህገ መንግስታዊ መብት ምንድነው? ራስን በራስ ማስተዳደር አንዱ ህገ መንግስታዊ መብት ነው። ለዘመን አስጠይቀ ነበርው ማስመለስ ስላለበት ነው። ሁለተኛ ህገ መንግስታዊ መንገድ በሆነ መንገድ የተወሰደበትን መሬትን ማስመለስ ፈልጋል። ይህንም ጭምር አድርጎ ነው ወደዚህ ጦርነት ውስጥ የገባው ማለት ነው። ሰፊው ኢትዮጵያ ህዝብ ለምንድን ነው የተዋጋው? እኛም ጭምር ዘምተናል። ሲያሰኞ ልንዘግብ፣ ሲያሰኞ ሲቀር ልንዋጋ ማለት ነው። የዘመትን በምክንያቱ ምንድን ነው? የውሃ ጭቆና ግዛት በኢትዮጵያ ዳግም ኢትዮጵያ ተራራ ስር ሰማይ ስር ዳግም እንዳይመጣ ነው። ሌላኛው ነገር ግን ህወሓት ወለድ የሆኑ የፖለቲካ ትርክቶች ለአንዴና ለመጨረሻ ይስተካከላሉ የሚል እምነት ኖሮን ዘመት ነው። በኤርትራ በኩል ኤርትራ ለምንድን ነው ገባችሁ የሚለውን ነገር ሁሉም የራሱ ኮዝ አለው። በኤርትራ በኩል ካየን ህወሓት ወደ መንበረ ስልጣኑ እንዲመለስ ስለማይፈልግ ነው። ዛስ ባይ ለምንድን ነው ህወሓት ማለት ኤርትራ ጠል ነውና ኤርትራን ኮርነር አስደርጎ ይሄን ሁሉ ነገሮች ተስማምቶ መጥቶ ቃሉን አጥፎ ያ ሁሉ መከራ ስለማመጣ ዳግም እንዳይመለስ ስለሚፈልግ ነው። በፌደራል መንግስት በኩልም ልክ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ይሄን ጉዳይ ለፓርላማ አንስቶ ይሄን መሬት አምነን ተቀብለን ተስማምተን ነው ሰጠነው መመለስ ነው ያለብን ብሎ ፓርላማው እሺ ብሎ አጽድቋል። ይሄን ምረጋገጥልኛል በሚል ነገር ነው። ሄኮኔ ጥቅሉ የጦርነቱ አድማስ የተካሄደበት። አሁን ታደሰ ወረደ መጥቶ የሚያወራው ነገር ከዚህ ጋር ይሄዳል ወይ? ጦርነት የትግራይን ግዛት ከጦርነቱ በፊት ወደ ነበረው እንመልሳለን ነው ያለው። ቅድም እያንዳንዱ ዝርዝሬ እስቀመጥኩ በአማራ በኩል አንዱ ራስን በራስ የማስተዳደር መብቴን አረጋግጣለሁ ብሎ ነው የዘመተው። ሁለተኛው ይህ በህገ መንግስታዊ በሆነ መንገድ በወረራ ተያዘብኝ መሬት አስመልሳለሁ ብሎ ነው ዘመቱ። ስለዚህ ይህንን የደማለትን ነገር መልሰ ለዋት የምሰጠው ከሆነ የጦርነቱ ዓላማ ምን ነበር የሚል ጥያቄ እንዲታነሳ ያደርጋል ማለት ነው። ለምንድን ነው ታዲያ እነዚህ ሰዎች የተሰዉት? በሰፊው ህዝብ በኩል ያለው ነገር ቅድም እንዳስቀመጥኩ ነው። ህወሓት ወለድ የሆነ ፖለቲካል ትርክት ይጠፋል በሚል ነገር ነበር ታገለው ህዝቡ። ህወሓት ወለድ ፖለቲካል ትርክት የማይጠፋ ከሆነ ምንድን ዋዘ ፐርፐሶ ምንድን ነው ጦርነቱ ራሱ? ህግና ስርዓት ይሰፍናል፣ ህወሓትን ከእብሪተኝነቱ ወደ ስነ ስርዓት ይመጣል የሚለው ነገር ታሳቢ ተደርጎ ነበር። ይሄ ሁሉ ነገር የማይሆን ከሆነ ምን ነበር ጦርነቱ የሚለውን ነገርም ጥያቄ እንድናነሳ ሆነ ያደርጉናል። ዛሬ ላይ ቁመን ማለት ነው ምን ነበር ጦርነቱ የሚለው ነገር ማለት ነው። ሌላኛው ነገር እንግዲህ ከቅርብ ጊዜ ወዲህ የትግራይ ምድር ከወራሪዎች ነጻ ትሆናለች አሉ። አሁን ደግሞ ቀጥሎ ይህን እንኳን ብንሰጥ
ይሄ ሁሉ አይደማንበት ይሄ ሁሉ ጥያቄዎቻችን እነዚህ ጥያቄዎች ሁሉ ከምን ደሞ መጥወሰለ መጀመሪያ ላይ እንደዘቀመጥኩ የህዋትን እብሪት ያስታግሳል የሚባል ጦርነት ለዚህ ነው እብሪት ወለደ ነው የሰው መሬትን መውረር እብሪት ወረደ ነው የገመንግስታዊ መብትን መደፍጠጥ እብሪት ወለደ ነው ያ ሁሉ ኢትዮጵያን በዘርና በእንትን ከፋፍሎ አስጠልታ ሂደት ውስጥ የከተተም ማለት ይሄን እብሪት እንኳን ማስታገስ ካልቻል ምን ለምን ነበር ጦርነቱ ራሱ ተካሄደ የሚሉ ጥያቄ መሰረታዊ ጥያቄ ሆኖ ይመጣል ማለት ከዚህ ማልፎ ደሞ መልሶ አሁን ደሞ ከኤርትራ ጋር ልንዋጋ ነው ወይ? ኮምፕሊኬሽኑ ወደዛው ነው እየሄደ ያለው። ይሄን ከጨረስን በኋላ በፓርላማ ጽድቄን እስከዛሬ መስጠት ነበረብን ብሎ ጠቅላይ ሚኒስትር አጽድቆ ይሰጠ ተባለው መሬት ደሙ ልናስመልስ ልንድን ነው ማለት ልንደማ ነው ወይ? መቼ ነው ከህዋድ ወለድ የሆኔ ጠጣማማ ፖለቲካ ነፃ የምንወጣበት ጊዜ መቼ ነው? እኔ አሁን ያልገባኝ ነገር ማለት ነው። ወይስ ሌላ ዙር እንትን ውስጥ መግባት ነው ያለብን? ስለዚህ እኔ ጠቅላላ ባለ ሁኔታ አሁን ታደሰ የሚለው ነገር ተግባራዊ የሚሆን ከሆነ ጦርነቱ ነምበር ኦቨር 0 ለኔ ማለት ነው። ተካሄደው ነገር እኔ ዛሬ ላይ ቆሜ እኔ በቃ ነምበር ኦቨር 0 ነው ማለት ነው። መልካም እዚሁ ካነሳው ጋር የሚገናኝ ነው የሶስተኛው አጀንዳችን እንግዲህ የትግራይ ግዛት ይከበር እንግዲህ ኤርትራ ባልጀርሱነት የወሰደችው ጭምር የራያ ወልቃይት ጉዳይ አሁን እሱን ከፌደራል መንግስቱ ጋር ተስማምተናል እያለን ነው። አሁን አንተ መጀመሪያ ላይ ያቀረብከው እንትን አለ ወደ ስልጣን ምንም ማለት እያለን በዝጋሚ አንተ ስለው ቬቶ ፓወር ይኖረኝ የሚለውን አይነት አቋም ይዞ ወደ ፓርቲነትም ልቀበል አጠቃላይ በፖለቲካም በጂኦግራፊካል እንትንም ከጦርነቱ በፊት ወደ ነበረው ቁመናዬ ልመለስ ነው ጀነራላይዝ ደረግ እንደዛ አይነት ኮንሴፕቶች አሉት። ይሄ ደግሞ አሁን ካነሳው አንጻር የአማራ ኃይሎችና የኤርትራ ኃይሎችን አስቆርፏል። ስለዚህ ነገሮች ተከርብተው የፌደራል መንግስትና ህዋት አብረው እየሰሩ ነው የሚል በአማራ ኃይሎችም በኤርትራም በኩል ተፈጠረ። ኦልሬዲ እኮ ለአማራና የፌደራል መንግስቱ ጦርነት ውስጥ ገቡ። የፌደራል መንግስቱና የጠቅላይ ሚኒስትር አብይ አህመድ አስተዳደርም እንደ አደባባይ ያለ ነገር ነው እንደ ቀድሞ ግንኙነታቸው አልቀጠለም። ቲፒኤልኤፍ ደግሞ በተደጋጋሚ ስብሰባዎችን ያደርጋል። ዝግ ስብሰባ ምን እንደሚመክር አይታወቅም በነገራችን ላይ ምንድን ነው የሚል ጥያቄ ያስነሳልና እንደው እነዚህ ቅድም አንተ በለም መሰረቱን ስለሰራው እነዚህ ነገሮች ስታያቸው ጦርነቱ የተካሄደበትን ሚዛን ከሳተ አሁን ላይ የሆነ ያለው አፈጻጸም ሌላ ጦርነት አይወልድም ወይ? ምክንያቱም ያሰላለፍ ሽፍት አይተናል አሁን ላይ። እንግዲህ እሱን ቅድም እንዳልኩ ነው በዚህ አሜን ብሎ የሚቀበል ኢትዮጵያኖች ይኖራሉ ብዬ አልገምትም። ግን እንደው ህዋት እስቲ አሁን የጠየቀው ነገሮች ወደዛ ደግሞ እንምጣ። እስቲ ቀጥለው ቅድም ያብያለሁ የህዋት ጥያቄ ከጊዜ ወደ ጊዜ እያደገ ነው። ሰው በትኩረት እያየው አይደለም አይመስለኝም። እንደውም አንዳንድ አናሊስቶችን ለመጠየቅ ሞክሬ ነበር እኔ ኤክስፐርት የሆኑ ሰዎችም ማለት ለምንድን ነው ህዋት ምን ላይ ቆሞ ነው ስናየው ምንም እዚህ ግባ የሚባል ነገርም ላይ አይደለም ያለው። ነገር ግን ከጊዜ ወደ ጊዜ ጥያቄውን አፕግሬድ እያደረገ ነው ብለው ነገር ስናነሳ ምናልባት በኦሮሚያና በአማራ ክልል ውስጥ የሚደረጉ ጦርነቶችን እንደ አድቫንቴጅ እየቆጠረ ነው ብለው ነገር መንግስት በእንደዚህ አይ ቢዚ መሆንን ሶስተኛ ነገሮን የበዚህ ላይ መጨመር መንግስት ለማይፈቅድ ስለዚህ ጥያቄዎችን ከፍ ያረኩ መሄድ አለብኝ የሚል አንድምታ ላይ እንደደረሱ ነው ብዙ ሰዎች የሚገምቱት ነገር ማለት ነው። ይሄ በዚህ እንዳለ እንግዲህ አሁን ሰሞኑን ጥያቄ ጠየቁት የፖለቲካ ስልጣኑን ጭምር ነው ጥያቄ ጠየቁት። አሁን ደግሞ ፌደራል መንግስት ላይ እነዚህ የህዋት ጥያቄ እኔ ምንም የማይካድ ጉዳይ ነው። የቬቶ ጥያቄ ነው የሚጠይቁት ህዋት ቤቶ አሁን ያለው ብልጽግና ደግሞ በዛ አይደለም የተዋቀረው። በፊት የነበረው 45-45 ይደረግና እንግዲህ አማራ እና ኦሮሚያ ክልል ያን ሁሉ ፖፑሌሽን ይዞ ትግራይ ክልል ሪፕሬዘንት ከሚያደርገው ህዋት ጋራ እኩል ድምጽ ነበራቸው ማለት ነው። ለሱም ለዛም ደግሞ ነፍስ ያለውን ስልጣን ህዋት ወስዳታል። ሌሎቹ ወስዳሉ ማለት አሁን ያን ማድረግ ይደረጋል ወይ ካልክ ለብልጽግና ሱሳይድ ነው የሚሆንበት። ያን እድል የሚፈቅድ ከሆነ እንዳለ ስትራክቸሩ ፈርሳል ማለት ነው። ምንድን ነው የሚፈርሰው? ብልጽግና የሚባለው ነገር የተመሰረተበት የህዝብ ቁጥር ላይ የተመሰረተው ነገር ይናድበታል ማለት ነው። እሱ ከተናደበት ወይ ደግሞ ለብልጽግና ለህዋት ጊዜ ሲሆን ወደ ቬቶ ፓወር አምጥቶ ከሄደ እነ ሲዳማም እነ ሱማሊያም ያን ጥያቄ ጠይቃሉ ማለት ነው። እሱንስ እንዴት ነው ማስተናገድ የሚቻለው?
ወይስ ህዋት ይዞ የሚመጣው ነፍስ አንዱ ነፍስ በሌላ አስር ኢትዮጵያዎች ነፍስ ነው ወይ የሚተካመል ጥያቄም መልጣር ማለት ነው። የሆነ ሆኖ ግን ህዋት ስልጣን ከጠየቀ መሆን የሚችለው ምንም የሚያጨቃጭቅ ጉዳይ እኮ አይደለም ያለው። ባለፈ ጊዜ አስተዳደር ተብሎ የትግራይ ሰዎች እኮ ስልጣን ተሰጥቷቸዋል እኮ ፌደራል መንግስት ላይ ስልጣን ተሰጥቷቸዋል። ሚኒስቴሮቹ አትን እርግጠኛ አይደለም እንጂ እርግጠኛ አይደለም አራት ነው ሶስት ነው አራት ፌደራል ሚኒስቴር አላቸው አይደል? እሱን ነው እሱን የእሱ ራሱ ብልጽግና ፈቅዳል ወይ ለምን ደግሞ ፈቅዳል ወይ የሚጥያቄ አለኝ። ስምምነታቸው ላይ ምሎ ምንድን ነው በትግራይ ክልል የጋራ ሽግግር መንግስትና ያቋቁማሉ ነው ብለው የፕሪቶሪያ ስምምነት ላይ እሷን ይመስለኛል እንዴት እንደተላለፉ አሁን ዛሬ ያቆመ ያሳስበው እንዴት ነው ለህዋት በቃ መስርቶ በሌላ አነጋገር ምንድነው ከፌደራል ያለውን ደግሞ የኛን የትግራይ ብልጽግና ሰዎችን ሪፕረዘንት እናረጋለን ብለው ነው። ህዋት ግን አደገኛ ስለሆነ ከጊዜ ወደ ጊዜ ጥያቄውን ያሳደገ እቺን ያን ለምን እንደተላለፈ ይገባዋል ባይነጋገሩበትም ማለት ነው። ዛሬ ግን ምን አለ ከፌደራል ላይ የሚሰጠኝ አለ ብልጽግና ያኔ ምንድነው የሚለው ማለት ነው እዛ ውስጥ ቢገባኛል የሚል ጥያቄ ሊያነሳ እንደሚችል ተብቃለሁ። ቢሰደሙ የሚሰጠው ሶስቱን ወይ አራቱን የሚደርሳቸው ማለት ነው እሱን ሲቀበላሉ ወይ እነሱ ለምን ሶስቱን አራት ይዘ ቬቶ ፓወር ሊሆን አይችልም? እነሱ ከዚህ ፍት ከጦርነት በፊትም እኮ ተናግሯል እኮ እኛ ስርዓቱን እሺ ብለን እንቀበላለን ነገር ግን በኢትዮጵያ ፖለቲካ ውስጥ ቬቶ ፓወር ሊሰጠን ይገባል። ቬቶ ፓወር እዚህ ቢሰጥ ምንድነው ይዞ መጣም ብለው ነገር ደግሞ መዘዝ ደግሞ ማሰብ ይቻላል። ግን ዋትን በዚህ ደረጃ ውሽሩሩ ማለትስ ምንድነው ምን ከምን መነጨ ነው ብለው ነገር ደግሞ ሌላ ጥያቄ ነው እሱን ነገር ማለት ነው። አመሰግናለሁ ደረው ዳንተ ልምጣና እንግዲህ የህዋት አጠቃላይ ወደ ከጦርነቱ ወደ ነበረው ሁኔታ የመመለስ ዝንባሌ ቀደማ ማንዳለው አብዛ የተወሰኑ ተመልሰዋል። አሁን ባሉት መንገድ እየሄደ ነው ሁኔታዎች የትግራይ ህዝብ ፌደራል መንግስት ደረጃ ውክልና የለው አይኖረው ማለት ምንም ጥርጥር የለው መኖር አለበት በልኩ በሌሎች ሪፕሬዘንት ተደረጉ በዛ ልክ ሪፕሬዘንት መደረግ መቻል አለበት። አሁን ግን ከዛ ያለፉ ነገሮች አሉ በሚል አጠቃላይ ሰላም ስምምነቱ ህዋት በሚለው መንገድ ይሄዱ ቀድሞውን ቁርሾ ውስጥ ከፌደራል መንግስቱ ጋር የተጣሉትን የኤርትራና የአማራ ኃይሎችን እንግዲህ ነጥሎ አወጣቸው። ስለዚህ ፌደራል መንግስቱና ህዋት በጋራ ተሰልፈዋል የኤርትራና የአማራ ኃይሎች ደግሞ በጦርነት ተሳፍተዋል። አሁን ደግሞ የእነሱ ኢንተረስት እዚህ ጋር ዜሮ ጨዋታው ስለገባ አኩርፎ ሄደዋል የጦርነቱን ውስጥ ገብተዋል። አሁን ደግሞ እስከ ድረስ ነገሮች ህዋት ባሉት ልክ ሲሄዱ ኦልሬዲ በኤርትራ በኩል ቅራኔዎች አሉ ልዩነቶች ያልጀርሱን ጉዳይ ይመለስልኝ ያለ ህዋት በአማራ በኩልም የወልቃይት የራያ ጠለም ጉዳይ እንደዚሁ እንደምናየው ነው እየሆነ ያለው። አሁን የተፈጠሩት ቲፒኤልኤፍ እና ፌደራል መንግስት የአማራ ኃይሎች እና ኤርትራ ኃይሎች ኩርፊያ የሁለቱ ደግሞ ነገሮችን አብሮ ማስኬድ ምን የተሰላለፍ ይዞ ይመጣል ኦልሬዲ ቅራኔዎች ተገብተዋል። ይሄ ግን ወዴት ሊያመራ ይችላል? እሺ አንድ የህዋት ጀነራል ምን ብለዋል የፕሪቶሪያ ስምምነት ለኛ በጣም አትራፊ ነው ምክንያቱም ሁለት ጣላቶቻችን እርስ በርስ አዋክቶልናል በዚህም አማካኝነት ፋታ አግኝተናል የምንፈልገውን ፖለቲካ መስራት ይችላል የሚል ነገር ተናግረዋል። ሁለት ጣላቶቻችን የሚሉት የፌደራል መንግስቱና የአማራ ኃይሎችን ነው። እርስ በርስ እነሱ ውጊያው ሲገቡ ህዋት ባገኘው ፋታ የሚፈልገውን ፖለቲካ እየሰራ ነው የሚል ነገር ተናግረዋል። ቲፒኤልኤፍ በህገ መንግስቱ አሁንም ቬቶ ፓወሩ ቲፒኤልኤፍ ሲሆን ክልሎች ቬቶ ፓወር አሁንም አላቸው። ለምሳሌ አንቀጽ 39ን ኢንሻር ቢባል ሁሉም ክልል እሺ ብሎ ትግራይም ቢካለ አሁንም ድምፅን በድምፅ የመሻር ስልጣን አለው። ነገር ግን ፓርቲ ውስጥ የውክልና የሚባለው ነገር አሁን ስለመጣ ቲፒኤልኤፍ ማይኖሪቲ ነው። ምንም ማድረግ አይቻልም። ልክ እንደ ቤንሻንጉል፣ ልክ እንደ ሀረሬ፣ ልክ እንደ ሲዳማ በዛ ደረጃ የፖለቲካ ውክልና ያለው ማለት ነው። በፊት እንደፈለገ የሚዝቀው የፌደራል መንግስት ላይ ያለው ስልጣን አሁን የለም ማለት ነው። ይሰጥ እንኳን ቢባል ባለው ቁመና ልክ ነው ሊሰጠው የሚችለው። ስለዚህ አትራፊ አይደለም። ቲፒኤልኤፍ ደግሞ ፔሪፌሪያል ሆኖ ወይም ደግሞ የዳር ኃይል ሆኖ ሻማያዥ ሆኖ መኖር አይፈልግም። ባለው እብሪትና ባለው ፍጥረት የበላይነት ወይም ደግሞ ካልተቻለ ደግሞ አቻ ሆኖ መኖር ስለሚፈልግ በኢትዮጵያ ውስጥ ባለው አሁን የፖለቲካ አውድ ውስጥ የህዋት ሚና ኦልሞስት በብጥብጥ ውስጥ እንግዲህ ሀገሪቷን እያስፈራራ መቀጠል ካልቻለ መስተቀር በጣም አቧራው ሰክኖ በጣም በሰከነ የፖለቲካ ሂደት ውስጥ ቲፒኤልኤፍ አትራፊ የሚሆንበት ምንም አይነት አማራጭ የለም። በመሆኑም ክራይሲስ መፍጠር ሁሌ የቲፒኤልኤፍ ሁናቴ ነው ማለት ነው።
እንግዲህ ከነዚህ የስልጣን ወክልናን ጋር ተያይዞ ቲፒኤልኤፍ ባለፈው ሳምንት መሰለኝ አይደል እንትኑን እየጨረሰው ጉባኤውን አው ስብሰባውና እዛ ውስጥ ከባድ ሽኩቻ እንዳለም አንዳንድ ያፈነኩ መረጃዎችን ያየን ነበር። ኢቭን ጌታቸው ረዳን ራሱ ከህዋት ለማባረር ሁሉ ያቆበቆቡ እንደሆነ አንዳንድ አፈትላኪ መረጃዎችን አይተናል። ነጌታቸው ረዳ ከህዋት ጋር ሊቀጥሉ የማይችሉባቸው የተለያዩ አመክንዮዎች አሉ። ምናልባት ከህዋት አንጻር ጌታቸው ረዳ ተራማጅ ይመስላል፣ ምክንያቱም በቀለምም ትንሽ የገፋ ስለሆነ እዛው ውስጥ ካሉት ከህዋት ታጋዮች በተሻለ መልኩ የፖለቲካ ዳይናሚክሱን ስለሚረዳ ተፈላጊ አይደለም። አንደኛ ይሄ ነው። ሁለተኛ ጌታቸው ረዳ በህዋት የብሔር ቀመር መሰረት ሶስተኛ ደረጃ ላይ ያለው፣ አንደኛ ደረጃ አክሱም አካባቢ፣ አድዋ አካባቢ ያለው፣ ሌላውን ደርታ ብለው ከዛ ራያ አካባቢ ያለውን በሶስተኛ ደረጃ ነው የሚያስቀምጡት እና የሚፈልጉትን የብሔር ማንነት ወይም ጥራት አያሟላም ማለት ነው። ሌላው ምናልባት አብዛኛው ጊዜ ከጌታቸው ረዳ ጋር ከህዋት ሊጋጭ የሚችለው ነባር ታጋይ ስለሆነ ታማኝነቱ ያን ያለው የሚል ነገር ነው እና እርስ በርስም አሁን እንግዲህ አንድ አለ የሚሉት ወደ ፊት ለፊት የሚያመጡትንም እንደነ ጌታቸው ረዳ ያለ ፖለቲከኞችንም ገለል የማድረግና እነዚህ በሽማግሌዎች ኦልድ ጋርድስ የሚባሉት እነዚህ በጣም ያረጀ ያፈጀ ከነባራዊ ሁኔታ ጋር መራመድ የማይችሉ ፖለቲከኞች የትግራይ ህዝብን ልክ እንደ መሽገር ተጣብቀው ስቲል እየመጠመጡ ያሉት ፖለቲከኞች ሴራ ከመፈብረክ ጉዳዮችን ከማቦሳሰብ ወደኋላ አይሉም ማለት ነው። ምናልባት የፕሪቶሪያ ስምምነት ቅድም እንዳልኩ ጠላቶቻችን አዋጋልን፣ ስታተስኮ ይመለሳል፣ ሁሉም ነገር ወደ ነበረው ከተመለሰ ጦርነቱን በዜሮ ማባዛት ነው አይደለ የተባለው። ምክንያቱም ምንም የተገኘ ነገር የለም። ተከርምቶ ሌላ ጠላት ፈጠረ፣ ሌላ ጠላት ተፈጠረ። እንደውም ፌዴራል መንግስቱ በጣም በብዙ ከሰረ ማለት ነው። ትልቅ ክልል ጋር ግጭት ውስጥ ገባ፣ ቲፒኤልኤፍን አተረፈ። በትንሽዬ ፔሪፌሪያል የሆነ ኃይልን ዳር ላይ ያለን ኃይል አትርፈህ ከትልቅ ክልል ጋር ተጋጨ ማለት ነው። እና ለፌዴራል መንግስትም ለሀገርም ኪሳራ ነው ማለት ነው። ሁሉም ነገር አሁን ወደ ነበረበት እንዲመለስ ነው የሚፈልገው። ነገር ግን ወደ ነበረበት እንዳይመለስ አንደኛ ፕሮፖርሽናል የሆነ የፖለቲካ ስራ ስለሚከተል ብልጽግና ኢህአዴግ ዳግም አይወለድም። ኢህአዴግ ኦልሬዲ ሞቷል። በመሆኑም ቲፒኤልኤፍ ብልጽግና ውስጥ መግባት የሚችል ከሆነ ቀልጦ አትራፊ አይሆንም። እንደ ኮዋሊሽን ሊሆን አይችልም፣ ምክንያቱም ጥምር ሊሆን አይችልም። ብልጽግና በራሱ የተዋሃደ ፓርቲ ስለሆነ ዞሮ ዞሮ ብልጽግናና ህወሓት አሁን ያላቸው የግንኙነት አማራ ክልል ባለው የፖለቲካ ዳይናሚክስ ነው እየተመራ ያለው። ዳይናሚክሱ በጣም በተለዋወጠ ቁጥር ቲፒኤልኤፍና ብልጽግና በተወሰነ ደረጃ የመቀራረብና አንዳንድ የፖለቲካ ስራዎችን የመስራት ሁኔታ አለ። የሁለቱን ግንኙነት እየመራ ያለው አማራ ክልል ያለው የፖለቲካ ዳይናሚክስ ከፍ ዝቅ ማለት ነው ማለት ነው እንጂ የፕሪቶሪያ ስምምነት የሚባለው እውነት ለመናገር እሱ በትክክል ቢተገበር ራያና ጠለምት ላይ የህወሓት ኃይሎች በእንደዚህ አይነት መልኩ እንዲገቡ አይደረግም ማለት ነው። ኦልሬዲ ዛ ላይ ያለው የተቀመጠው ቁልጭ ያለው ነገር የፌዴራል መንግስት ጉዳዩን ቦታውን ተቋጥሮ ከዛ በኋላ ገለልተኛ የሆነ ምርጫ ይካሄዳል የሚል ነገር ነው። በዛ መልኩ አይደለም የተካሄደው እና አማራ ክልል ያለው የፖለቲካ ምስቅልቅል ህወሓትን በተወሰነ ደረጃ ግሪን ላይት አብርቶለት ወደ ፌዴራል መንግስቱ እንዲቀርብ አድርጎታል ከሚል አንጻር ነው የምታየት ያለበት። አመሰግናለሁ ደሬ። ብዙዎቻችን ካለን ሰዓት አንጻር ይዛን የሆነ አንድ አፍታሪታዊ ዜ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።